Mezmure David Mezmur And Misgun nav bekfoch bekral hede ba hatiyatenyochim menged yalqoma bo azenyochim wonber yaltekemeta neger gin begziaphir hig des ilwal higunum bekenna belelit yasibal ersum bewha fesachoch dar ngetetekelech ፍሬዋ በየጊዜዋ እንደምትሰጥ ቀጠሏም እንደማይረግፍ ዛፍ ይሆናል የሚሰራውም ሁሉ ይከናወንለታል ክፎች እንዲህ አይደሉም ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው ስለዚህ ክፎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች مئراف هولت أهزاب لمن يقرو من رمالو وغنو تشس لمن كنتوني ناقرالو يمدر نقستات تنسو عالك وچم بقزابيرنا بمسيهولاي اندي سلو تماكرو ما سريات شونن بنتس قمدات شونن كانيان ندال بس ما يمنور ارسوي سكال جيتام يسال لك ابباد شوال በዚያን ጊዜ በቁጣው ይናገራቸዋል በማአቱም ያውካቸዋል እኔ ግን ንጉሴን ሾምኩኝ በተቀደሰው ተራራ ላይ በጽዮን ላይ ተዛዙንን እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ ሰጣሃለሁ በብረት በትር ትጠብቃቸዋለህ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ አሁንም እናንተ ነገስታት ልብ አድርጉ እናንተም የምድር ፈራጆች ተከሰሱ ለእግዚአብሔር በፍራት ተገዙ በራአድም ደስ ይበላችሁ ተግሳጹን ተቀበሉ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በርሱ የታመኑ ሁሉ የተመሰገኑ ናቸው ምዕራፍ 3 ከልጁ ከአቤሴሎም ፊት በሸሸ ጊዜ የዳዊት መዝሙር ይህ ነው አቤቱ የሚያስጨንቁኝ ምንኛ በዙ በኔ ላይ የሚቆሙት ብዙ ናቸው ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት አንተ ግን አቤቱ መጠጊያዬ ነህ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ በቃሌ ወደ እግዚአብሔር ጮሃለሁ ከተቀደሰ ተራራውም ይሰማኛል እኔ ተኛው አንቀላፋሁም እግዚአብሔርም ደግፎኛልና አነቃኝ ከሚከቡኝ ከአላፍ ህዝብ የተነሳ አልፈራም ተነስ አቤቱ አምላኬ ሆይ አድነኝ አንተ የጠላቶቼን መንጋጋ መታሃልና የክፎችንም ጥርስ ሰብረሃልና ማዳን የእግዚአብሔር ነው በረከትህም በሕዝብህ ላይ ነው ምዕራፍ 4 ለመዘምራን አለቃ በበገናዎች የዳዊት መዝሙር የጽድቄ አምላክ በጠራሁት ጊዜ መለሰልኝ በጭንቀቴም አሰፋህልኝ ማረኝ ጸሎቴንም ስማኝ እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ ከንቱ ነገርን ለምን ትወዳላችሁ ሐሰትንም ለምን ትሻላችሁ እግዚአብሔር በጻድቁ እንደተገለጠ ወቁ እግዚአብሔር ወደ እርሱ በተጣራሁ ጊዜ ይሰማኛል ተቆጡ ነገር ግን ኃጢአትን አታድርጉ በመንግታችሁ ሳላችሁ በልባችሁ አስቡ ዝም በሉ የጽድቅን መስዋዕት ሰው በእግዚአብሔርም ታመኑ በጎን ማን ያሳየናል የሚሉ ብዙ ናቸው አቤቱ የፊትህ ብርሃን በላያችን ታወቀች በልቤ ደስታን ጨመርክ ከስንዴ ፍሬ እና ከወይን ከዘይትም ይልቅ በዛን በሰላምተኛለሁ አንቀላፋማለሁ አቤቱ አንተ ብቻህን በእምነት አሳድረኸኛልና ምዕራፍ 5 ለመዘምራን አለቃ በዋሽንት የዳዊት መዝሙር አቤቱ ቃሌን አድምጥ ጩኸቴንም አስተውል የልመናዬን ቃል አድምጥ
ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁ በማለዳ ድምጼን ትሰማለህ በማለዳ በፊትህ ቆማለሁ እጠብቃለሁ አንተ በደልን የማትወድ አምላክ ነህ ክፉ ካንተ ጋር አያድርም በከንቱ የሚመኩ ባይኖች ፊት አይኖርም ክፉ አድራጊዎችን ሁሉ ጠላሁ ሐሰትን የሚናገሩትን ታጠፋቸዋለህ ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፈዋል እኔ ግን በምህረትህ ብዛት ወደ ቤትህ እገባለሁ አንተን በመፍራት ወደ ቅድስናህ መቅደስ እሰግዳለሁ አቤቱ ስለ ጠላቶቼ በጽድቅህ ምራኝ መንገዴን በፊትህ አቅና ባፋቸው ጉልበት የለምና እውነት የለምና ልባቸው ከንቱ ነው ጉሮሯቸው የተከፈተ መቃብር ነው በምላሳቸው ይሸነግላሉ አቤቱ ፍረድባቸው በምክራቸውም ይውደቁ ስለ ክፋታቸውም ብዛት አሳዳቸው እነርሱ አምጸውብሃልና በአንተ የሚታመኑት ሁሉ ደስ ይላቸዋል ለዘላለሙ ደስ ይላቸዋል እነርሱንም ትጠብቃለህ ስምህንም የሚወዱ ሁሉ በአንተ ይመካሉ አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻህ በሞገስ ከለልከን ምዕራፍ ስድስት ለመዘምራን አለቃ በበገናዎች ስለ ስምንተኛ የዳዊት መዝሙር አቤቱ በቁጣህ አትቅሰፈኝ በማዕትህም አትገስጸኝ ድውይ ነኝና አቤቱ ማረኝ አድነኝ አጥንቶቼ ታውከዋልና ፈውሰኝ ነፍሴም እጅግ ታወከች አንተም አቤቱ እስከ መቼ ድረስ ነው አቤቱ ተመለስ ነፍሴንም አድናት ስለ ቸርነትህም አድነኝ በሞቴ የሚያስብ የለምና በሲኦልም የሚያመሰግንህ ማን ነው በጭንቀቴ ደክሜያለሁ ሌሊቱን ሁሉ አልጋዬን አጥባለሁ በእንባዬ መኝታዬን አርሳለሁ ዓይኔ ከቁጡ እንባ የተነሳ ታወከች ከጠላቶቼ ሁሉ የተነሳ አርጀሁ አምፃን የምታደርጉ ሁሉ ከኔ ራቁ እግዚአብሔር የለቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰምቷል እግዚአብሔር ጸሎቴን ተቀበለ ጠላቶቼ ሁሉ ይፈሩ እጅግም ይጎስቁሉ ወደ ኋላቸው ይመለሱ በፍጥነትም ይፈሩ ምዕራፍ ሰባት ስለ ብንያማዊ ሰው ስለ ኩዝ ቃል ለእግዚአብሔር የዘመረው የዳዊት መዝሙር አቤቱ አምላኬ በአንተ ታመንኩ ከሚያሳድዱኝ ሁሉ አድነኝና አውጣኝ ነፍሴን እንዳንበሳ ነጥቀው እንዳይሰብሯት የሚያድንና የሚታደግ ሳይኖር አቤቱ አምላኬ እንዲህስ ካደረግኩ አመፃም በእጄ ቢኖር ክፉ ላደረጉብኝም ክፉን መልሼላቸው ብሆን ጠላቴንም በከንቱ ገፍቼው ብሆን ጠላት ነፍሴን ያሳዳት ያገኛትም ሕይወቴንም በምድር ላይ ይርገጣት ክብሬንም በትቢያ ላይ ያዋርዳት አቤቱ በማዕትህ ተነስ በጠላቶቼ ላይ በቁጣህ ተነስባቸው አቤቱ አምላኬ ባዘዝከው ትእዛዝ ንቃ የአሕዛብም ጉባኤ ይከባል በእነሱም ላይ ወደ ከፍታ ተመለስ እግዚአብሔር በአሕዛብ ይፈርዳል አቤቱ እንደ ጽድቄ ፍረድልኝ እንደ የዋህነቴም ይሆንልኝ የኃጥአን ክፋት ይጥፋ ጻድቁን ግን አቅና እግዚአብሔር ልቡንና ኩላሊትን ይመረምራል እግዚአብሔር የጽድቅ ጋሻዬ ነው ልበ ቅኖችን የሚያድናቸው ነው እግዚአብሔር የእውነት ዳኛ ነው ኃይለኛም ታጋሽም ነው ሁል ጊዜም አይቆጣም ባትመለሱ ግን ሰይፉን ይስላል ቀስቱን ገተረ አዘጋጀ የሞት መሳሪያንም አዘጋጀበት ፍላጻዎቹንም የሚቃጠሉ አደረጋቸው እነሆ በአመፃ ተጨነቀ ጉዳትን ጸነሰ ኃጢአትንም ወለደ ጉድጓድንም ማሰ ቆፈረ ባደረገውም ጉድጓድ ይወድቃል ጉዳቱ በራሱ ይመለሳል አመፃውም ባናቱ ላይ ትወርዳለች እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ ለልዑል እግዚአብሔርም ስም እሰግዳለሁ ዘምራለሁ ምዕራፍ ስምንት
ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰዎች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትንና ቂመኛን ለማጥፋት የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት፣ በጎችንም ላሞችንም ሁሉ ደግሞም የምድርን እንስሳቶች በሙሉ የሰማይን ወፎች የባህርም አሶች በባህር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምዕራፍ 9 ለመዘምራን አለቃ በሙትላቤን የዳዊት መዝሙር። አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትህንም ሁሉ እነግራለሁ። ባንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድክ በዙፋን ላይ ተቀመጥክ። አሕዛብን ገሠጽክ፣ ዝንጎችን አጠፋህ፣ ስማቸውንም ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ጠፉ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። አቤቱ የሚሹህን ሁሉ አትተዋቸውምና በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ንገሩ። ደማቸውን የሚመራምር እርሱ አስቧልና የድሆችንም ጩኸት አልረሳምና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የምታደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጆች በደጆቿ በማዳንህ ደስ ይለኛል። አሕዛብ በሠሩት ጉድጓድ ወደቁ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው፣ ኃጢአተኛውም በእጁ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሃ ለዘላለም አይረሳምና የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብ ሰዎች እንደሆኑ ይወቁ። በቅንፍ መዝሙር 10 በዕብራይስጥ። አቤቱ ለምን ርቀህ ቆምክ? በመከራም ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኮላቸው ተጠመዱ። ኃጢአተኛ በነፍሱ ፈቃድ ይወደሳልና ዓመፀኛም ይባርካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶችንም ሁሉ ይገዛቸዋል፣ በልቡ ይላል ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን ተንኮልን የተሞላ ነው፣ ከምላሱ በታች ጉዳትና መከራ ነው። በመንደሮች መሸመቂያ ይቀመጣል፣ ንጹሐንን በስውር ይገድል ዘንድ ዓይኖቹም ወደ ግራ ይመለከታሉ። እንደ አንበሳም በችፍግ ዱር በስውር ይሸምቃል፣ ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል፣ ባሽክላውም ይስበዋል። ድሃ ይዋረዳል፣
ይጎብጣል በሃያላኑም እጅ ይወድቃል በልቡም ይላል እግዚአብሔር ረስቶኛል ፈጽሞም እንዳያይ ፊቱን ሰወረ አቤቱ አምላክ ሆይ ተነስ እጅህም ከፍ ከፍ ትበል ድሆችን አትርሳ ኃጢአተኛ ስለምን እግዚአብሔርን አስቆጣው በልቡም አይመራመረኝም ይላልና አየኸው አንተ ክፋትንና ቁጣን ትመለከታለህና በጅህ ፍዳውን ለመስጠት ደሃ ራሱን ላንተ ይተዋል ለደሃ አደግም ረዳቱ አንተ ነህ የኃጢአተኛንና የክፉን ክንድ ስበር የኃጢአቱንም ብድራት ክፈል ሌላ እስከማይገኝ ድረስ እግዚአብሔር ለዘላለም ይነግሣል አሕዛብ ከምድሩ ይጠፋል እግዚአብሔር የድሆችን ምኞት ሰማ ጆሮም የልባቸውን ሐሳብ አደመጠች ፍርዱ ለደሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ምዕራፍ 10 በቅንፍ 11 ለመዘምራን አለቃ የዳዊት መዝሙር በእግዚአብሔር ታመንኩ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበቅኖችን በስውር ይነድፉ ዘንድ አንተ የሰራኸውን እነሱ እነሆ አፍርሰዋልና ጻድቅ ግን ምን አደረገ እግዚአብሔር በተቀደሰ መቅደሱ ነው እግዚአብሔር ዙፋኑ በሰማይ ነው አይኖቹ ወደ ላይ ይመለከታሉ ቅንድቦቹም የሰው ልጆችን ይመረምራሉ እግዚአብሔር ጻድቅንና ኃጥአንን ይመረምራል አመጻን የወደዳት ግን ነፍሱን ጠልቷል ወጥመድ በኃጥአን ላይ ያዘንባል እሳትና ዲን አውሎ ንፋስም የጽዋቸው ድል ፈንታ ነው እግዚአብሔር ጻድቅ ነውና ጽድቅንም ይወዳል ቅንነት ግን ፊቱን ታያዋለች ምዕራፍ 11 በቅንፍ 12 ለመዘምራን አለቃ ስለ ስምንተኛ የዳዊት መዝሙር አቤቱ አድነኝ ደግሰው አልቋልና ከሰው ልጆችም መተማመን ጎሏልና እርስ በርሳቸው ከንቱ ነገርን ይነጋገራሉ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል ታላቅ ነገር የምትናገሩን ምላስ ምላሳችንን እናበረታለን ከንፈራችን የኛ ነው ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል መድኃኒትን አደርጋለሁ በላዩም እገልጣለሁ በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው አቤቱ አንተ ጠብቀን ከዚህችም ትውልድ ለዘላለም ታደገን በሰው ልጆችም ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፎች በዙሪያው ሁሉ ይመላለሳሉ ምዕራፍ 12 በቅንፍ 13 ለመዘምራን አለቃ የዳዊት መዝሙር አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እኔ ስማኝ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ አይኖቼን አብራ እኔ ግን በቸርነትህ ታመናለሁ ልቤም በመዳኒትህ ደስ ይለዋል የረዳኝን እግዚአብሔርን አመሰግናለሁ ለልዑል እግዚአብሔር ስምም እዘምራለሁ ምዕራፍ 13 በቅንፍ 14 ለመዘምራን አለቃ የዳዊት መዝሙር ሰነፍ በልቡ አምላክ የለም ይላል በስራቸው ረከሱ ጎሰቆሉ በጎ ነገርን የሚሰራ የለም የሚያስተውል እግዚአብሔርን የሚፈልግ ያይ ዘንድ
እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመጹ ባንድነትም ረከሱ። በጎ ነገርን የሚሰራ የለም አንድስ እንኳን የለም። ጉሮሯቸው የተከፈተ መቃብር ነው። በመላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔርን መፍራት ባይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። በዚያ በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። ምዕራፍ 14 በቅንፍ 15 የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራውም ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። ምዕራፍ 15 በቅንፍ 16 የዳዊት ቅኔ። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልኩት፣ ካንተ በቀር በጎነት የለኝም። ፈቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። የቁርባናቸውንም ደም እኔ አላነሳሁም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ድል ፈንታና ጸዋዬ ነው፣ ዕጣዬንም የምታቀና አንተ ነህ። ገመድ በአማረ ስፍራ ወደቀች፣ ርስቴም ተዋበች። የመከረኝን እግዚአብሔርን ባርካለሁ። ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁል ጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ ይለዋል፣ ምላሴም ሐሴት አደረገች። ሥጋዬ ደግሞ በተስፋ ታድራለች፣ ነፍሴን በሲኦል አትተዋትምና። ቅዱስህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ። ምዕራፍ 16 በቅንፍ 17 የዳዊት ጸሎት። አቤቱ ጽድቄን ስማ፣ ጩኸቴንም አድምጥ፣ በተንኮለኛም ከንፈር ያልሆነውን ጸሎቴን አድምጥ። ፍርዴ ከፊትህ ይውጣ፣ ዓይኖችህም በቅንነት ይዩኝ። ልቤን ፈተንከው፣ በሌሊትም ጎበኘኸኝ። ፈተንከኝ፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቅኩ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራኸኝ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑህን ከሚቃወሙ በቀኝህ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። እንደ ዓይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚያስጨንቁኝ ከኃጢአተኞች፣ ነፍሴን ከሚከቧት ከጠላቶቼ። አንጀታቸውን በስብ ቋጠሩ፣ ባፋቸውም ትዕቢትን ተናገሩ። አሁንም እርምጃችንን ከበቡ፣ ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እርሱ ንጥቂያን የሚናፍቅ አንበሳ ተሸጉጦ እንደሚኖር እንደ አንበሳ ደቡል ነው። አቤቱ ተነስ፣ ቀድመህ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍህ አድናት፣
አቤቱ ከሰዎች እድል ፈንታቸው በህይወታቸው ከሆነች ከዚህ ዓለም ሰዎች በእጅ አድነኝ ከሰወርከው መዝገብ ሆዳቸውን አጠገብክ ልጆቻቸው ብዙ ናቸው የተረፋቸውንም ለህፃናቶቻቸው ያተርፋሉ እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ እጠግባለሁ። ምዕራፍ 17 በቅንፍ 18 ለመዘምራን አለቃ ከሳኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔር ባዳነው ቀን በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህም አለ። አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኩኝ፣ ከመቅደሱም ቃሌን ሰማ፣ ጩኸቴም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠች፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ፣ ከቁጣው ጢስ ወጣ፣ ከፊቱም የሚበላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደ፣ ጨለማ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በንፋስም ክንፍ በረረ። መሰወሪያውን በጨለማ አደረገ፣ በዙሪያውም ድንኳኑን፣ በደመናት ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳትም ፍምም አለፉ። እግዚአብሔርም ከሰማያት አንጎዳጎደ፣ ልዑል ቃሉን ሰጠ፣ ፍላጻውን ላከ በተናቸው፣ መብረቆችን አበዛ አወካቸውም። አቤቱ ከዘለፋህ ከመዓትህም መንፈስ እስትንፋስ የተነሳ የውሆች ምንጮች ታየ፣ የዓለም መሠረቶች ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝም አዳነኝ፣ በርትተውብኝም ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመጽኩም፣ ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላረኩም። በእርሱ ዘንድ ቅን ነበርኩ፣ ከኃጢአቴም ተጠበቅኩ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ፣ ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማም ጋር ጠማማ ሆነ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታወርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼን እንደ በሆር እግሮች የሚያበረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት ይገትራል። ለደህንነቴም መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች፣ ትምህርትህም ለዘላለም ታጸናኛለች፣ ተግሳጽህም ታስተምረኛለች። አረማመዴን በበታቼ አሰፋህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ እይዛቸዋለሁም፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁም መቆምም አይችሉም፣ ከእግሮቼም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣
የሚጠሉኝንም አጠፋቸው። ጮሁ የሚረዳቸውም አልነበረም። ወደ እግዚአብሔርም ጮሁ አልሰማቸውም። እንደ ትቢያ በነፋስ ፊት እፈጫቸዋለሁ፣ እንደ አደባባይ ጭቃም ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የሕዝብም ራስ አድርገህ ትሾመኛለህ። የማላቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ፣ የባዕድ ልጆች ደለሉኝ። የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ አሕዛብንም በበታች ያስገዛልኛል። ከጠላቶቼም የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል። ምዕራፍ 18 በቅንፍ 19 ለመዘምራን አለቃ የዳዊት መዝሙር። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔርን ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዐይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ። የዚያን ጊዜ ፍጹም ሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ምዕራፍ 19 በቅንፍ 20 ለመዘምራን አለቃ የዳዊት መዝሙር። በመከራህ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥላህ። ቁርባንህን ሁሉ ያስብልህ፣ የሚቃጠል መሥዋዕትህን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅኩኝ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ደስ ይለናል፣ ከፍ ከፍ እንላለን። እነሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥህን አድነው፣ በጠራንህም ቀን ስማን። ምዕራፍ 20 በቅንፍ 21 ለመዘምራን አለቃ የዳዊት መዝሙር። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነህ ሰጠኸው፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርንና ምስጋናን ጨመርክለት። የዘላለም በረከትን ሰጥተኸዋልና
በፊትህም ደስታ ደስታ ሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችን ሁሉ ታገኛቸው፣ ቀኝህም የሚጠሉ ሁሉ ታገኛቸው። በተቆጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸውንም ከምድር ዘራቸውንም ከሰው ልጆች ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻላቸውንም ከራስ ሰወርክ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምርማለን። መዝሙር 21 በቅንፍ 22 ለመዘምራን አለቃ ስለ ንጋት ኃይል የዳዊት መዝሙር። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀኑ ላንተ እጠራለሁ፣ አልመለስክልኝም፤ በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገን ከአንተ ግን በቅድስናህ ትኖራለህ። አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፤ የሰው ማላገጫ በሕዝብም ዘንድ የተናኩኝ ነኝ። የሚያዩኝ ሁሉ ይላገዱብኛል፤ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፤ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ፤ ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰሱ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌም እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነሱም አዩኝ ተመለከቱኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍህ አድናት፣ ብቻነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቻነቴንም አንድ ቀንድ ካላቸው ስምህን ለወንድሞቼ ነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁም አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከኔ አልሰወረምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ምስጋናዬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስለቴን እሰጣለሁ፣ ችግረኞች ይበላሉ ይጠግቡማል። እግዚአብሔርንም የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉ፣ ወደ መሬትም የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬ ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች፣ ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይነግራሉ። መዝሙር 22 በቅንፍ 23 የዳዊት መዝሙር። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል።
በፊቴ ገበታን አዘጋጀህልኝ። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። ምዕራፍ 23 በቅንፍ 24 በመጀመሪያ ሰንበት የዳዊት መዝሙር። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖር ሁሉ። እርሱ በባሕሮች መስርቷልና በፈሳሾችም አጽንቷልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክ ምሕረትን ይቀበላል። ይህች ትውልድ እሱን የምትፈልግ ናት፣ የያዕቆብን አምላክ የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። ምዕራፍ 24 በቅንፍ 25 የዳዊት መዝሙር። አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታመንኩኝ፣ አልፈር፤ ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ እንጂ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁና አቤቱ ምሕረትህንና ቸርነትህን አስብ። ከጥንት ጀምሮ ናቸውና የልጅነቴን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው፣ ስለዚህ ኃጢአተኞችን በመንገድ ይመራቸዋል። ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። የእግዚአብሔር መንገዱ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑና ምስክርነቱን ለሚጠብቁ ሁሉ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬን ነኝና ችግረኛም ነኝና ፊትህን ወደ እኔ አድርግ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በል። ጠላቶቼ እንደ በዙ እይ፣ የግፍም ጥል ጠልተውኛልና። ነፍሴን ጠብቅና አድነኝ፣ አንተን ታምኛለሁና አልፈር። አንተን ተስፋ አድርጌአለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ሁሉ ከመከራ አድነው። ምዕራፍ 25 በቅንፍ 26 የዳዊት መዝሙር። አቤቱ እኔ በየዋሃቴ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዐይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞችም ጋር አልገባሁም። የክፉዎችን ማኅበር ጠላሁ፣ ከዝንጎችም ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናን ድምፅ እሰማ ዘንድ ታምራትህንም ሁሉ እነግር ዘንድ፣ አቤቱ የቤትህን ስፍራ የክብርህንም ማደሪያ ወደድኩኝ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ።
በእጃቸው ተንኮል አለባቸው ቀኛቸው መማረጃ ተሞልታለች እኔ ግን በየዋሃቴ ሄጃለሁ አድነኝ ማረኝም እግሮቼ በቀንነት ቆመዋልና አቤቱ በማህበር አመሰግናለሁ መዝሙር 26 በቅንፍ 27 ሳይቀባ የዳዊት መዝሙር እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው እግዚአብሔር የሕይወቴ መታመኛዋ ነው የሚያስደነግጠኝ ማን ነው ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ሰራዊትም ቢሰፍርብኝ ልቤ አይፈራም ሰልፍም ቢነሳብኝ በዚህ ተማመናለሁ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ ያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና እነሆ አሁንም በዙሪያ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገኝ በድንኳኑም የእልልታ መሥዋዕትን ሰዋሁ ለእግዚአብሔር ቀኛለሁ እዘምርለትም አለሁ አቤቱ ወደ አንተ የጮኩትን ቃሌን ስማኝ ማረኝና አድምጠኝ አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ ልቤ አንተን አለ ፊትህን ከኔ አትሰውር ተቆጥተህ ከባሪያህ ፈቀቅ አትበል ረዳት ሁነኝ አትጣለኝም የመድኃኒቴም አምላክ ሆይ አትተወኝ አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ አቤቱ መንገድህን አስተምረኝ ስለ ጠላቶቼም በቀና መንገድ ምራኝ የሐሰት ምስክሮችና አመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አትስጠኝ የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና እግዚአብሔርን ተስፋ አድርግ ምዕራፍ 27 በቅንፍ 28 የዳዊት መዝሙር አቤቱ ወደ አንተ ጠራለሁ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል አንተ አምላኬ ዝም አትበለኝ ወደ መቅደስህ ማደሪያ እጄን ባነሳሁ ጊዜ ወደ አንተ የጮኩትን የልመናዬን ቃል ስማ ከአጣንና ከክፉ አድራጊዎች ጋር ነፍሴን አትውሰዳት ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ እንደ ሥራቸው እንዳካሄዳቸውም ክፋት ስጣቸው እንደ እጃቸውም ሥራ ስጣቸው ፍዳቸውን ወደ ራሳቸው መልስ ወደ እግዚአብሔር ሥራ ወደ እጆቹ ማደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን እግዚአብሔር ኃይሌና ጋሻዬ ነው ልቤ በርሱ ታመነ እኔም ተረዳሁ ሥጋዬም ደስ ይለዋል ፈቅጄም አመሰግነዋለሁ እግዚአብሔር ለሕዝቡ ኃይላቸው ነው ለቀባውም የመድኃኒቱ መታመኛ ነው ሕዝብህን አድን ርስትህንም ባርክ ጠብቃቸውም ለዘላለሙም ከፍ ከፍ አድርጋቸው ምዕራፍ 28 በቅንፍ 29 ከድንኳን በመውጣት ጊዜ የዳዊት መዝሙር የአምላክ ልጆች ሆይ ለእግዚአብሔር አምጡ ክብርንና ምስጋናን ለእግዚአብሔር አምጡ የስሙን ክብር ለእግዚአብሔር አምጡ በቅድስናው ስፍራ ለእግዚአብሔር ስገዱ የእግዚአብሔር ድምፅ በውሆች ላይ የክብር አምላክ አንጎዳጎደ እግዚአብሔር በብዙ ውሆች ላይ የእግዚአብሔር ድምፅ በኃይል ነው የእግዚአብሔር ድምፅ በታላቅ ኅብር ነው የእግዚአብሔር ድምፅ ዝግባን ይሰብራል እግዚአብሔር የሊባኖስን ዝግባ ይቀጠቅጣል እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላቸዋል የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል የእግዚአብሔር ድምፅ ምድረ በዳውን ያናውጣል እግዚአብሔር የቃዴስን ምድረ በዳ ያናውጣል
የእግዚአብሔር ድምጽ ዋላዎችን ያጠነክራቸዋል ጫካዎችንም ይገልጣል ሁሉም በመቅደሱ ምስጋና ይላል እግዚአብሔር የጥፋት ውሃን ሰብስቧል እግዚአብሔር ለዘላለም ንጉስ ሆኖ ይቀመጣል እግዚአብሔር ለሕዝቡ ኃይልን ይሰጣል እግዚአብሔር ሕዝቡን በሰላም ይባርካል ምዕራፍ 29 በቅንፍ 30 ለቤቱ መመረቅ ምስጋና የዳዊት መዝሙር አቤቱ ተቀበለኸኛልና ጠላቶቼንም ደስ አላሰኘህብኝምና ከፍ ከፍ አድርገሃለሁ አቤቱ አምላኬ ወደ አንተ ጮኩ ምሕረትንም አደረክልኝ አቤቱ ነፍሴን ከሲኦል አወጣሃት ወደ ጉድጓድም እንዳልወድቅ አዳንከኝ ቅዱሳን ሆይ ለእግዚአብሔር ዘምሩ ለቅድስናውም መታሰቢያ አመስግኑ ቁጣው ለጥቂት ጊዜ ነው ሞገሱ ግን ለሕይወት ዘመን ነው ለቅሶ ማታ ይመጣል ጠዋት ግን ደስታ ይመጣል እኔም በደስታዬ ለዘላለም አልታወክም አልኩ አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት ፊትህን መለስክ እኔም ደነገጥኩ አቤቱ ወደ አንተ ጠራሁ ወደ አምላኬም ለመንኩ ወደ ጥፋት በወርድ በደሜ ምን ጥቅም አለ አፈር ያመሰግንሃልን እውነትህንም ይናገራልን እግዚአብሔር ሰማ ማረኝም እግዚአብሔር ረዳቴ ሆነኝ ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬን ለደስታ ለወጥክልኝ ማቄን ቀደድክ ደስታንም አስታጠቅከኝ አቤቱ አምላኬ ለዘላለም አመሰግንሃለሁ ምዕራፍ 30 በቅንፍ 31 ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር አቤቱ አንተን ታመንኩ ለዘላለምም አልፈር በጽድቅህም አድነኝ ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤቱ ነኝ አምባዬና መጠጊያ አንተ ነህና ስለ ስምህ መንገዴን አቅና ምራኝም አንተ መታመኛዬ ነህና ከደብቁብኝ ወጥመድ አውጣኝ በእጅህ ነፍሴን እሰጣለሁ የእውነት አምላክ አቤቱ ተቤዥተኸኛልና ከንቱ ምናምንቴነትን የጠበቁትን ጠላህ እኔ ግን በእግዚአብሔር ታመንኩ መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና በምሕረትህ ደስ ይለኛል ሐሴትንም አደርጋለሁ በጠላቴ እጅ አልዘጋኸኝም በሰፊም ስፍራ እግሮቼን አቆምክ ተቸግሬያለሁና አቤቱ ምራኝ ዓይኔም ከሐዘን የተነሳ ተፈጀች ነፍሴም ሆዴም ሕይወቴ በሐዘን አልቃለችና ዓመታቴም በልቅሶ ጩኸት ኃይሌ በችግር ደከመ አጥንቶቼም ተነዋወጡ በጠላቶቼ ዘንድ ተነጎዱ ይልቁንም በጎረቤቶቼ ዘንድ ለሚያውቁኝም ፍርሃት ሆንኩ በሜዳ ያዩኝም ከኔ ሸሹ እንደ ሞተ ሰው ከልብ ተረሳው እንደ ተበላሸ ዕቃም ሆንኩ የብዙ ሰዎችን ስድብ ሰምቻለሁና በዙሪያው ፍርሃት ነበረ በላዬ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ አቤቱ እኔ ግን በአንተ ታመንኩ አንተ አምላኬ ነህ አልኩ ርስቴ በእጅህ ነው ከጠላቶቼ እጅና ከሚያሳድዱኝ አድነኝ ፊትህን በባሪያህ ላይ አብራ ስለ ምሕረትህም አድነኝ አቤቱ አንተን ጠርቻለሁና አልፈር ክፎች ይፈሩ በሲኦልም ዝም ይበሉ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ በአንተ ለሚያምኑ በሰዎች ልጆች ፊት ያዘጋጀሃትን ለሚፈሩህም የሰወርካትን ቸርነትን እንደምን በዛች በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን እኔስ ከዓይን ፊት ተጣልኩ በድንጋጤ አልኩኝ አንተ ግን ወደ አንተ በጮኹ ጊዜ
የለመነኝ ቃል ሰማኸኝ። ሁላችሁ ቅዱሳኑ እግዚአብሔርን ውደዱት። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችንም ፈጽሞ ይበቀላቸዋል። በእግዚአብሔር የምታምን ሁሉ በርቱ፣ ልባችሁም ይጥና።